በቃ ቀብሩም ተፈጸመ። ደሞ ልንረሳው ነው። አለምደዋልን እንጂ ሞት እኮ እንደዚህ ነው። መች ነበር በእውነት ነፃነት የሞተው? የዓመታት ፈገግታው በድንገት ኮስሞ በቆጣ ያየነው በህይወት እያለ ሞቱን ሲያረዱት ነው። ባለመድነው ቃና በማናውቀው ጥቁረት ፈጣን ንግግሩን በዜሮ ቀንሶት በተሰበረ ድምፅ ሞቱ እያሳዘነው ሲያጽናናን አየሁት። መላኛው ቋንቋ ሌላኛው ነፃነት። አስቡት፣ በቁም ሞትን መስማት ለራስ ለቤተሰብ የማጽናኛ ቃላት ፈልጎ ማጽናናት ሊገለጽ የማይችል ህመም ነው በእውነት። አዎ ምስክር ነኝ። ይህን አይቻለሁ። ነፃነት የሞተው በይማረ ፋንታ ሞተ ያሉት ቀን ነው። ይህ አይገባው። ዋጋ ወዳችን ነው። ስራው ይፋረዳል። የጥበቡን መንደር የጥበቡን ዓለም የሚያውቀው ያውቀዋል። ከተመልካች ጀርባ ብዙ ዋጋ ከፍሏል። ብዙ ህመም ታሟል። ጊዜውን፣ እድሜውን፣ እውቀት፣ ፍላጎቱን ለጥበብ ሰውቷል። ለትውልድ፣ ለሀገር፣ ለወግ ባህላችን በቃኝ እስከሚለው ብዕሩን አንጥፏል። ጥበብን በአካል በእርግጥም ኖሯታል። እሷም ጠርተዋለች፣ እሱም አኩርቷታል። ከገንዘብ ከምቾት ከሁሉም አብልጦ አርቅቆ ቀርጿታል። ከልጅ እስከ አዋቂ በእያንዳንዱ ልብ ውስጥ ተዘርቶ አፍርቷል። በአካል ብናጣውም ትውልድ ተሻጋሪ አሻራው ይኖራል። ወትሮውንስ ቢሆን ሰርቶ የኖረ ሰው ሰርቶ የሞተ ሰው አረፈ ነው እንጂ መች ሞተ ይባላል። ግና ጠይቁልኛን ሰው ሲስቅ የኖረን ሰው ለአንድ ቀንም ቢሆን ሐዘን ያስተማረው፣ ያውም ክፉ ሐዘን ፊቱን ያጠለመው፣ ከሱ ህመም አልፎ ስለ ቤተሰቡ አሻግሮ ያሳየው፣ በቃ እንዲህ ሊያረገው ያስከፊውን ያን ሰው እውነት ትፋረደው። ጥበብ እንዳትለቀው የልጇ ገዳይ ነው፣ ያውም የበኩሯ። ሲያሻት በትወነው፣ ሲያሻት በመድረኩ፣ ሲያሻት በድርሰቱ፣ ሲያሻት በዝግጅት በማስተዋወቁ ስታሽከረክረው ደከመኝ የማይል ፊቱ እንኳን የማይጠቁረው ነፃነት ልጇ ነው። ጥርሱ ምስክር ነው፣ ገጹም ፈገግታው ነው። ልክ እንደ ክት ልብስ በዓል የሚያደምቀው ልለው አሰብኩና ቃሉም አነሰብኝ። ኧረ በአዘቦቱስ ሁሉ ዓመት ባሉ ነው የሚለው ቀደመኝ። ኧረ እንዴት ልግለጸው? እሱ በቆመበት ሐዘን ስፍራም የለው። አወይ መከራችን ነበረ ልንል ነው። ምን ታደርገዋለህ? ህይወት እንደዚህ ነው። እኛም ወደ አንተው ነን፣ የጊዜ ጉዳይ ነው። እናም አንተ ጀግና፣ ሞትህም ቢያስከፋን ታግለን ባንጥለው፣ የጻፍክልን ፍቅር ታትሞ ካለበት ከማይደሰሰው ሊነጥቀን የማይችል ከልባችን ስር ነው። ስፍራህ የላቀ ነው። ትውልድ ተሻጋሪ የአሻራህ ቅርስ ነው። ትውልድ ተሻጋሪ የአሻራ ቅርስ ነው።